በጌታ በኢየሱስ ስም ፕሮግራሙን እንጀምራለን። መካኩታ የሱሴን ሰከንታኔ ገላ ዛሬ ከአንድ ስፍራ የእግዚአብሔርን ቃል አብረን እናያለን። አረዶ ተኮ ዱቢ ዋቀዮ ደ ተኮ ተ ወሊን ይላል እግዚአብሔር። ዛሬም ፈቅዶ የእግዚአብሔርን ቃል እንድናካፍል እድል ሰጥቶናል። ዋቀዮ አያሜ ዱቢ ዋቀዮ ቀላሉ ፍሮ ከነኑ ገኔራ። ስለዚህ ካላችሁበት ስፍራ ሁሉ የእግዚአብሔርን ቃል እንድትሰሙ እንጋብዛችኋለን። ከናፍ ዶ ትርተን ድቢ ዋቃ ዮ ከረጌ ሰኔ ቤትዩ ሲናፌር እምነት በመስማት ነው ይላል። መስማትም በእግዚአብሔር ቃል ነው ይላል። አማንቲኒ ዳጋው ዳጅዳ ዳጋውንስ ሞ ድቢ ዋቃ ዮ ትጀ ያው እምነት ያለው በመስማት ውስጥ ነው። እጋ ዳጋው ከሰ አማንቲኒስ ከንጅራቶ መጀመሪያ እግዚአብሔር ራሱ ለአዳም ሲናገር በመስማት ነው። ጀልቀበትስ ዋቃ የረዱበቱ አዳም ተረዱበቴ አገውዳል። ያው መስማትና ነገሮች መስማት ወደ ህይወትም ያመራል ወደ መጥፎ ነገርም ያመራል ማለት ነው። ዋንቶ ተረጋውኒ ገረጋሪ ገረጅሬኛትስ ገራማትስ ነመገከ ሱዳን ዳጀቾ ሰው የእግዚአብሔርን ቃል ሲሰማ ወደ ህይወት ጎዳና እየተመራ ነው። ነምኒ ዮሰገሌ ዋቀዩ ረገይ ገረሰገ ገረከራጅሬኛት አዴማ ጀቻ ብዙን ጊዜ እኛን የሚወጡን የምንሰማቸው ነገሮች ናቸው። ሲሄዱ ከኑኒ ድቅ ብዙ ደንደዋን መን ይጠገኙ። ስለዚህ የእግዚአብሔርን ቃል እንስማ እስቲ። ለአንድ ጊዜ፣ ለአንድ ደቂቃ፣ ለአንድ ሰኮንድ፣ ለአንድ ሰዓት እንኳ አይደርስም። ለሰላሳ ደቂቃ፣ ለአስራ አምስት ደቂቃ ማለት ነው የእግዚአብሔርን ቃል እንስማ። ከናፍ ሰገሌ ዋቀዩን ይጠገኘ ሮ ሙራሳ አንዳንድ ጊዜ በረከት የት እንዳለ ራሱ ይጠፋብናል። የረተቆተቆ የቢሊያ ከየሰከጀሩ ነው ገሉሪ ሱዳንዳ እቺ ምድር ባህር ስለሆነች አንዳንድ ጊዜ ሰውን ወስዳ ነው የምትሄደው። ቢይ ለፋቁን ገላነ ሰባቴ ነው ፍራት ያዴና የህይወት ትርጉም ከምታጣበ ጊዜ ማለት ነው። አንገይ ኪጅረኛ በሩቴቹ። ስለዚህ መጀመሪያ እግዚአብሔር ቃሉን እንዲያበራልን እግዚአብሔር ቃሉን እንዲተረትርልን እግዚአብሔር በመንፈሱ እንድናገረን በጥሞና እንጸልያለን። ሳንዱራቲ ድቢዋ ቀዮዳ ተስገፒዳ ነገውዳፊ ወልማን ቀረን። እግዚአብሔር አምላካችንና አባታችን ሆይ በኢየሱስ ስም ተባረክ። የዋቀዮ አባከኛ እድፋሚ ያስተምራቸው ዘንድ መልካሙን መንፈስን ሰጣቸው ተብሎ እንደተጻፈ አካይሳን በርሲሱቲ ፊ አፉረሰ ዘጋሪ ከነ ጀረመ ያከበረ የሚያስተምረን መልካሙ ያንተ መንፈስ ይሰጠን። እንኒ በርሲሱ ሆሪከን ጋር እንፈከና መጻፍትን እንዲያስተውሉ አይምሯቸውን ከፈተላቸው ተብሎ እንደተጻፈ ጣፋታቆ በተኔፍ ሰሙዛኒ በኔፍ ጀረመ ያከበረ የኛና የወገኖችን አይምሮ በኢየሱስ ስም ክፈተው። ሰሙን ከኛ ሰሙን ቦሎቶኮቲ መቃይሲን ካምፓናሚያታ የሊዲያ ልብ የከፈትከው ልዑል እግዚአብሔር ሆይ ዛሬም ልባችንን ክፈትልን። ለጴ ሊዲያ ኩማ ባንቴ አራስ ንፍስሌ ለጠገኘ ነው ባኒ ቃልን የምተረትር ያንተ መንፈስ በኢየሱስ ስም እንድመጣ ጸልያለሁ። ሰገሌ ከኔ ኳፍሪክ ያካደፎ ፍሲ ከረን የምሰሙ ሰዎች ሁሉ የተባረኩ ይሁኑ። ወሪዳጋ ወንዲ ከኔ ይድፈማናታ ይህ ቃል እነሱን ያገኛቸው ሰገለን ኩን ኢሳና አርገ ልባቸውን ያገኛቸው ጴሳኒያ እንቆቅልሻቸውን ያገኛቸው ፖሳኒያ አርገ በሽታቸውን ያገኛቸው ፖሳኒያ አርገ ጥያቄዎቻቸውን ያገኛቸው ጋፊሳኒያ አርገ የነፍሳቸውን ምኞት ያገኛቸው ፈዳ ልቡ ኢሳኒያ አርገ አንተ ብቻ እለፍ። ዋቀያት ድዋን ይንን የምቃውን ክፉ መንፈስ በኢየሱስ ስም የተመታዩን ንከራምርሙ መቃይስ ነፍሰ ገዳይ መንፈስ በኢየሱስ ስም መታ አፉርልባጀስ መቃይስ የጽድቁሉ ጠላት በኢየሱስ ስም መታ አፉርዲና ቀጀል ማከረኩታ ሚያታ በእግዚአብሔር ሐሳብ ላይ የምነሳ ከፍ ያለ ሰው ሐሳብ በኢየሱስ ስም ይፍረስ። ያደዋ ቀየረት ከወጀዱ ያዲፎኒ ያዲና ማከረን ዲገሚያታው አንተ ብቻ አይለፍ አትድዋን ጎፍታ ደበርፈር እኔ ግን በጽድቅ ፍትና ያለው ክብሬን ሳይጠግባለው እንዳለ አንገሩ ቀጀልማ ፉለሳን እንላላ ቀጀልማ ፉለሳ ድረትስ ቀጀልማ ሳንን ቆበጀለም ያከበረከም ክብሪን አሳየን። ኦልፊነኬ ንቲ አገር ወገኖቼ ክብሪን ያዩ ፖሎኒ ኮልፊነኬ አርገን እልፍ በሉ አደበር ፈጠን መንፈሳዊ ደረጃቸው ይጨምር
ወልከውምሲ አፎሬ ሳኒ ከንደበለ ተያታ ስለሁሉም ነገር ተመስገን ዋኑንዱማውልፋድ ስለሁሉም ነገር ተባረክ ዋኑንዱማውጎፍታውልፋድ አንደበታችንን ተጠቀም አረበከኝት አትድቧን ፈየት በእሳት ጉጠትን ካን አብደከቲን በውስጥ በክብሬ ዙሪያችን ደሞ የእሳት ቅጥሩንልን ከሳኑ ፍነከቲን አላንሞ አብደከቲን ማርሲ ስለሁሉም ነገር ተመስገን ዋኑንዱማውገለተው በኢየሱስ ጌታ ስም አጋጎፍታከኛ ኢየሱስን አሜን ተበለ እግዚአብሔር ይሁን ዋቀየቲ ፍልፍና ሀተው ዛሬ በዓለም አቀፍ የሚከበረው የአባቶች ቀን እንኳን አባቶች ሁሉ እንኳን ለአባቶች ቀን ለ2022 የአባቶች ቀን አደረሳችሁ ጉያራ ጉያ አቦታ ተከበጀሙዳ ካናፈጋ ጉያ አቦታ ገሰን ባጋዋቀት ሲንገይ መድረስ ራሱ ቀናችንን እድሜያችንን ያጨመረልን እግዚአብሔር ነው። ገውም ስማዩዩ ዋቀየትዩ ኡሙሪኑ ደበሌ ይንን ያላዩ አሉ። ካናሌ ካን ነገርን ይጅሩ ያልታደሉ አሉ። ካናርገቹ ራፊልጅን ጨሮም አንጨራን አድገን ይጅሩ የዛሬ ቀን ማየት ራሱ መታደላችን ነው። ቡያ ማራጋን ሊያርጉን አናስተውልም እንጂ ኑባኑሌ ማለት አናቀም እንጂ ኑባንበክኑሌ ማለት የዛሬ ሰዓት እና ቀን ማየታችን ራሱ መታደል ነው። ሰዓት ካና ጋርጉን ይዩ ከዚህ የሚበልጥ መታደል የለም። ሰዓት ካና ከቹ ቪዩ ጫራጭ ማጣ ዋቀዮ ፈገለት ከበለ እግዚአብሔር ይሁን ዋቀዮ ወልፍናታ ዛሬ የምናየው የእግዚአብሔር ቃል የሚገኘው አረጋጋኑ ይላሉ ድብ ዋቀዮ ዶንት ያርገው በመስሙረ ዳዊት ምራፍ 16 ከቁጥር 1 እስከ 11 ያለው ነው። ፋርሳ ዳዊት በቆና ቁረጃ ቶኮ ዲያንጋ ቁር ቶኮ ሰጅሩ ይላል ሳልምስ ቻፕተር 16 verse 1 through 16 psalms chapter 16 verse 1 through 11 sorry በጌታ በኢየሱስ ስም አነባለሁ። መጀመሪያ በአማርኛ አነባለሁ፣ በመቀጠል ደግሞ በአፋን ኦሮሞ አነባለሁ። መዝሙረ ዳዊት ምዕራፍ 16 ከቁጥር 1 እስከ 11 አቤቱ ባንተ ታምኛለሁና ጠብቀኝ። እግዚአብሔርን አንተ ጌታዬ ነህ አለው። ካንተ በቀር በጎነት የለኝም። ፈቃዴ ሁሉ በምድር ባሉት ቅዱሳንና ክብራን ላይ ነው። ወደ ሌላ ለሚፋጠኑት መከራቸው ይበዛል። የቁርባናቸውን ደም እኔ አላፈሰውም፣ ስማቸውንም በከንፈሬ አልጠራም። እግዚአብሔር የርስቴ እድል ፈንታና ጽዋዬ ነው፣ ዕጣንም የምታጠና አንተ ነህ። ገመድ በአማሬ ስፍራ ወደቀችልኝ፣ ርስቴም ተዋበችልኝ። የመከረኝን እግዚአብሔርን እባርካለሁ፣ ደግሞም በሌሊት ኩራሊቶቼ ይገስጹኛል። ሁልጊዜ እግዚአብሔርን በፊቴ አየዋለሁ፣ በቀኜ ነውና አልታወክም። ስለዚህ ልቤን ደስ አለው፣ ምላሴ ማሰት አደረገች፣ ስጋዬም ደግሞ በተስፋ ታድራለች። ነፍሰን በሶል አትተዋተምና ቅዱስም መመስበስን አይዘን አተውም። የህይወትን መንገድ አሳየኸኝ፣ ከፊቲ ጋር ደስታን አጠገብከኝ፣ በቀኝም የዘላለም ፍሳ አለ። አፋኖሮም ሲነን ፍሳ መጫፈ ፋርፈና ቦቆና ኩረጃ ለኮብሰ ተኮ አንገ ኩረተኮት ሰገሌ ዋቀዮ ከሰ መተዶሬን ሳከሰ ገመቹ ፍለዋቀዮ ድረጅሩ ጅራቹ ኬስ አርገሙ የዋቀዮ አንኮሉ ስትገሌራ አትነኤጊ አንዋቀዮኒ አትጎፍታጎቲ አቲ አናፍዋን ተጋሪ ሁንዱማዳ ነንጀዳ ወርሳብ ቁልቁላኒ ብሂቸ ኬሰ ጅረኒ ኡልፍነ ቀቦታ እሳን አናፍ ጉቱማ ገመቹ ኮቲ ወር ዋቀዮን ይሰኒ ከምብራ ፉለተኒ ሚደማ ኦፍረቲ ኢምባይሱ ኢባዩ ዲጋ ሳኒፍ ያቱ ኢባፋሙዌ አፋንኮቲኒስ መቃሳኒ አው ያዋቀዩ አትቆደኮ እሳናፍ ከነሜዳ አትጦፎ አናፍ ይጠንቴዳ ጋአንኮስ ያርካ እንፋ ሁኞን ሰፈራ እዶ ገመቺ ሳራ አናቦኤ እዬ አኒ አለ ጉዳ ነመት ተሉ ቀባ ዋቀዮን እሳ ጎርሳ አናፍ ከነ ዋቀዮን እሳ
Waaqayyo isa gorsa anaaf kenne nan jajadha. Halkanis immoo yaanni garaa koo isa kanaa na yaadachiisa. Waaqayyo yeroo hundumaa fuula koo duraa anaaf jira. Ani mirga koo waan jiruuf, inni mirga koo waan jiruufis ani hin shisho. Kanaafis garaan koo hin gammada. Lubbuun koo inni ulfina qabees in ilaalcha. Namummaan koos immoo sodaa malee hin jiraata. Ati iddoo lafa jalaatti in laattu isa siif of kennes ijaan iyyuu qilee akka argu hin gootu. Ati karaa jireenyaatti nama geessu na barsiifta. Guutummaan gammachuu fuula kee duraa wanti namatti tolus immoo bara hundumaatu mirga kee jiraa jedha. Mata dureen kanaaf kennine afaan Amaarinyaa indezii ilaal. Kafiiti gaar muruu dastaan axaggab kenya ilaal. Mata dureen sagalee kanaatiif kenname gammachuu fuula kee duratti. Guutummaan gammachuu fuula kee duraa jiraa jedha. Afaan Ingiliffaan immoo in English absolute joy in the presence of God. Absolute joy in the presence of God. Sagalee Waaqayyoo gaa bazii sifraa laayi. Iddoo kanatti. Inni namni zamiroo mazmuroonyaa Daawiti noo. Abbaan faarsaa kanaadha Daawitidha. Daawit zim bulo azamaram nabiyyum izamir nabbar. Daawit callisee faarfanne. Daawit zim bulo azamaram taqabbatoo na zamare. Daawit callisee faarfanne dibameeti faarfate. Ba Daawit laa yaallu ye zimmaree qabaat nabbar. Kan Daawit irra ture faarfanna yookiin kennaa faarfanna. Daawitiin yaadarragoo yegzaabir qabaat noo. Daawitiin kan godhe dibata waaqayyooti. Daawit yaadarragoo yegzaabir maggeenyat noo. Daawitiin kan godhe argamu waaqayyooti. Kabala yegzaabir. Waaqayyooti filfinnaa ta'u. Qaaluun sin jammir bazii sifraa laayi. Iddoo kanatti yeroo jalqabnu. Abeetu baante taamminyaalloonnaa xabbiqanyi ilaal. Si amana dheeraati na eegi jedha. Buzuu sooch yetalaayee nagari taammanaallu. Namoonni baay'een wanta baay'ee taamanuu danda'u. Baay'ilaachoo baxuunchaachoo. Humna isaanii irree isaanii. Bagulbataachoo. Humna isaanii. Andaanni sooch raasuu soo kamaxxaabbiin bulo wayiin dammoo leenaa nagari kamaxxaabbiin bulo. Baxuunchaachoo mittaammanu sooch aallu. Yeroo tokko tokko namni yoonatti dhufe yookiin. Naloola jedhanii humna isaanii ittiin of jechuudha. Gin bamatsaaf qorrisus yegzaabir qaal sinaagar. Caafaa qullaa keessatti garuu sagalee waaqayyo yeroo dubbatu. Xabibba xababuu ayin makaa ilaal. Ogeessi ogummaa isaatiin hin fijajin. Hayaal baay'eedu ayin makaa ilaal. Jabaan jabina isaatiin of jajin jedha. Baala xaggaan babalxiginnaa ayin makaa ilaal. Sooressi sorummaa isaatiin of jajin jedha. Yemmin makaa'u gin. Inni of jaju garuu. Miratannaa tsirkin. Araaraadhaa fi qajeelummaa. Firdin bamirillaa hin maadarg. Firdii qajeelaa lafarratti kan kennu. Inni egzaabir bamoonni abamaawuqu bichaa hin makka ilaal. Ana waaqayyoo akka ta'e duwwaa kan beeku inni ofii ajaju isaan ofii ajaju jedha. Dasse mulunyi na zinaachoo ilaal. Inni itti gammadu sakanaadhaa jedha. Egzaabir inyaa bagulbataachin sinin makkaa. Nun humna keenya yemmuu of jennu. Bazamadochaachin sinin makkaa. Firootaan illee innaa of jennu. Bahaabtaachin sinin makkaa. Qabeenyaa illee innaa of jennu. Alaqaa dammoo baalaqaa sinin makkaa egzaabir yaa'ina. Namoota warra taayitaa qaban illee innaa of jennu akkanuma argachuu. Bazamad bizaa sinin makkaa. Baay'ina firootaan illee innaa of jennu. Batifoozoo bizaa sinin makkaa. Namoota garee qabaachuun illee ka'uu of jennu. Bawuqa sinin makkaa. Beekumsaa illee innaa of jennu.
በዘራችን ደግሞ ወይም ደግሞ በብሔራችን ስንመካ ቆሞር አይለና ወጀኙ እግዚአብሔር እኮ ያያነ ዋቃዮ ከሩ ሰከነው አርግ እግዚአብሔር እኮ ልብንና ኩላለትን የሚመረምር እግዚአብሔር ነው ዋቃዮ ከሩ ከሪብ ልቡካን ቆሩዳ ዳዊት ግን ዳዊት ገሩ ባንተ ታመኛለሁ እና ተጠብቀኝላል ሲት ያማናን ተራና የግጀ የዳዊት መታመን ዝም ብሎ የስሙላ መታመን አይደለም አማናን ዳዊት አከስማት ኒሚት ፈጽሞ በእግዚአብሔር የታመነ ሰው ነበር አወቴ ከዋቀዩቲ አማነቱ ለዚህ ነው ካናቪስ የጎልያድን አናት ጎልያድን ዘረረው ካናፍ ጎልያድን ካንኩን አውደንደ ፈጽሞ በእግዚአብሔር ላይ ስለታመነ ነው መጣው አወቴ ዋቀዩቲ ዋንታ ማኔ ፍርኩቲ ታናሽ ልጅ ታላቁን ጎልያድን የመጣው ብቻኒ ጥናኒ ጉዳሰተ ዳዊት በኃይለኛው በእግዚአብሔር ስለታመነ ነው ወይ ኡምናው አቀየት ጉዳት ዋንታ ማን እየጫ የምስጥር እስኪገባን ድረስ እጪን ጉናንጋ ነው ጋለት ጎልያድ ብሎ እንደ ጎልያድ የሚያስቸግረን ነገር አንመታም ዋናከ ጎልያድ ካን ራከስ የተቆረቁቱ እንደኛቸው ፈጽመን በእግዚአብሔር መታመን ነው ራወኔ ዋቀየቲ አማኑ መታመን እኮ ፐርሰናል ነው አማኑኒ ኡምባ ማኩማሉ ፋቴ ይችላል አንዱ በርግጥ 100% በእግዚአብሔር ለታመን ይችላል ና ነምኒ ተቆ አማታ ኤ ዋቀ የታመኑ ደንዳ አንዱ ደግሞ 50% ለታመኑ ይችላል ተቆ ሪባሪ በራ ማኑ ደንዳ ሪካኒሞ እሸን ተመራ ለማኑ ደንዳ አንዱ ደግሞ 10% ብቻ ለታመን ይችላል ተቆ ማኩራን መራ ማኑ ደንዳ ሌላው ደግሞ ፈጽሞ ላይታመን ይችላል ተቆ ማታ ማሳዋ ማኑ ዲሱ ደንዳ ያስመስል ይታመናል እጥም ፈከሶ ተው ደንዳ ዳዊት ግን አተማ ዳዊት በእግዚአብሔር የምታመን ሰው ነበር ነመዋቀዩ ተያመኑት በእግዚአብሔር የምታመን ሰው ነበር ነመዋቀዩ ተያመኑት እግዚአብሔር አንተ ጌታዬ ነህ አልኳለ ዋቀዩ ራት ጎፍታ ኮቲ አንተ በቀር በጎነት ለኝ ይላል ስራ ካፈ ካን ነገር ገሩን ቃቦ ዛሬኛ ጌታ ማን ነው ዛሬ አረጋ ጎፍታን ገኘኝዩዳ ራሳችን ስናይኮ ብዙ ጌቶች አለ ኢሮፍ ይላሉ ጋን ጎፍተ ተባይቀም ጌታ አንድ ቁጥር ጌታ ሁለት ቁጥር ጌታ ብዙ ጌቶች ሊሆኑ ይችላሉ አጎፍታ ተቆፋላ መንፈስ ዲቫይን ነጀሩ ቀባጭ እንደኛ ታባየ ለዳዊት ግን ዳዊት ይላፈተው ነው የዳዊት ጌታ ግን እግዚአብሔር ብቻ ነበር ጎፍታን ዳዊት ገው አቀየድ ቦታው ተብለ እግዚአብሔር ይሁን ዋቀየ ወልፈና ታው ካንተ በቀር በጎነት የለኝ ማለ ስራ ከነፈ ጋርማን ቀቡ ይጨ በርግጥ አታው ማለ በጎነት ያለው ከእግዚአብሔር ውጪ የለም እስማ ጉማ ጋርማ ጋሪ ዋቀየ ማለኝ በጎነት ዋን ጋርማ በጎ ነገር ከሰው አጠብቆ ዋን ጋሪ ነመራኔ ግና በጎነት ያለው በእግዚአብሔር ዘንድ ነው ዋንቲ ጋሪ ዋቀየ ቡኬ ዳዊት ራሱን ሳይ በጎነት እንደለለው ነው ዳዊት ፍሳይሮ ላለው ጋርማ ከንቀፍነታ ቁጥር 3 ላይ ለኮብሰ ሰዲራት ፈቃዲ ሁሉ በመድር ባሉት ቅዱሳንና ክብራን ላይ ነው ይላል አየምኒኬ ሁሉም ዲሳ ነሞታ በመድር ባሉት ቅዱሳንና ክብራን ላይ ነው ገርማንከ ነሞታ ለፈከረ ፈጅራን ቁልቁሎታፊ ያ ክብራን ስባል እኛ ምናየው ማለት ነው ሀብት ያላቸው ዕውቀት ያላቸው ሶሻል ባላያቸው ከፍ ያለው ወፍራም ገንዘብ ያላቸው ወፍራም ዘመድ ያላቸው እንደዛ ነው ይሮ ያኑ መጻቅዱ ሰምለው ክብራን ግን እንደዚህ አይደለም ኡልፋቶር ሪጀን ወር ቀበኛ ቀበን በእግዚአብሔር ዘንድ ክብር ይሆኑ ወሪ ዋቀየ ቡኬቲ ፍራታሞ ቀባታኒ ጌታ ኢየሱስ ክርስቶስ ስላስናገር በሰው ዘንድ ከበረ ወፍታ ከኝ ሱዙሮ ርበቴ ነው ቡኬቲ ካንፋት በሰው ዘንድ ከበረ በእግዚአብሔር ዘንድ ርኩሰት ነው አለ ነው ቡኬቲ ኡልፋታ ካንታ ይዋቀው ቡኬቲ ገሩ ጦራር አይደ ክብራን የምለው በእግዚአብሔር ዘንድ የከበሩ ማለት ነው ወርከባ ጀሞ ዮኪን ወርቁልቁል ፈጽሞ እግዚአብሔርን የሚያመልኩ ራወተኔው ራዋቀ የዋቀ ፈተኔ ፈጽሞ የእግዚአብሔር መንፈስ መሰራባቸው ራወቴ አፍሪ ዋቀ ይወረት ፈጽሞ በእግዚአብሔር የምታመኑ ራወቴ ራዋቀ ተማና ፈጽሞ እግዚአብሔርን ብለው የሚሄዱ
ራወተኒ ዋቀዮን ድዋ በነተን ወረደማን እግዚአብሔር በነሱ ላይ ምገለጥባቸው ዋቀዮ ካንሳኒ ሙልጣ ከበለ እግዚአብሔር ዋቀዮ ፍልፍናታው ወደያ ለምፋጠሉ መከራቸው በዛይላል ገረብራት ከርፊ ገኒ ረክኒ ሳኒ ባያታ ያው ኡርባናቾ እንደም አላፈስምላል ስማቾ በከንፈር አልጠራምላል ማካሳኒ ለዋሙ አፋንኮት እንጀላ ቁጥር 5 ላይ ስናይ ቀጣ ቁጥር 5 ላይ ደሞ ለቆሳ ሸንረቲሞ እግዚአብሔር የርስተ እድል ፈንታና ጽዋይ ነው ይላል ዋቀዮ ጦፎ ኢሳ አናፍ ከነ ሰናፊ ጣተመ ይላል አሜን የርስተ እድል ፈንታ ነው ጫራይ ሰናፊ ከነ ማን ነው እድል ፈንታችን እኙዳ ጥራንከ አንዳንድ ጊዜ በዝምድር ላይ ያሉ ሰዎች እድል ፈንታችን ሊያሳጡን ይጥራሉ ሲያተቆጥቆ ነው ሞት በየላፋካን ድራታን ጫራከኝ ልቀጭ ጀጭን ይተጣፋት በእጃቸው ያዙ ይመስል አርካን ቋንቋን ሳንፈካቹራን የርስተ እድል ፈንታችን ሊከለክሉ ይፈልጋሉ ጫራከኝ ልቀጭራፍኒ ኒበርባ እድል ፈንታችን ላይ መከራ ላይ ያበዙ ይሞክራሉ ጫራከኝ ረትረከና ባይሶ ኒበርባ የዳዊት እድል ፈንታ እግዚአብሔር ነበር። ጫራ እንዳዊት ገር ዋቀየቱ ዛሬም እድል ፈንታችን እግዚአብሔር ነው። አረሌ ጫራን ገኘ ዋቀየው ዛሬ ወገኔ አረሌ ፍራተኮ ያንተ እድል ፈንታ እግዚአብሔር ነው። ጫራንኬ ዋቀየው ያንተ እድል ፈንታ ያለው በእግዚአብሔር ዘንድ ነው። ጫራንኬ ዋቀየው ወከጅራ ባለቃ ዘንድ አይደለም። አለቃዋኬ ብከምቲ በጓደኞች ዘንድ አይደለም። ኢሪዮታኬ ብከስሚቲ በስራ ባልደረቦች ዘንድ አይደለም። ነሞታ ወጅነ ጀትሩ ቡከስሚቲ በእናንተ በመታመልኩበት ቤተክርስቲያን ውስጥ አይደለም እድል ፈንታችሁ ያለ። ዶሲን ዋቀፈተን ወልዳ ክርስቲያናችን አንዳንድ ግዜ እንሸወዳለን። ይረተከተቆ ኒዶ ወቀ እድል ፈንታችን እግዚአብሔር ዘንድ ነው ያለ። ጥራንከኝ ዋቀየ ቡከጅራ የምታይ ነገር ባይኖርም ወንቲያርገ ማዮሪ በየ የምትጨበጥ ነገር ባይኖርም ወንተርካን ቀባታ ያለና አይደል እድል ፈንታችን ያለው በእግዚአብሔር ዘንድ ነው። ጫራንከኝ ዋቀየ ቡከ ያንተ እድል ፈንታ ያለው በእግዚአብሔር ዘንድ ነው። ጫራንከ ቦለሰከ ዋቀየ ቡከ ለዛ ነው ዳዊት የገባው ዳዊት ካናብ ዳዊት ካንገሌፍ የእግዚአብሔር ሐሳብ የገባው ዳዊት ያዲ ዋቀየ ካንገሌፍ ዳዊት ምን አለ አልጀደን እግዚአብሔር የርስተ እድል ፈንታና ጽዋይ ነው አለ። ዋቀየ ጫራራ አፍሰሰነ ጦፎ ሰናፊ ጣተመ ይረጀል ከበለ እግዚአብሔር ይሁን ዋቀየ ፍልፍናታ እድል ፈንታችን እግዚአብሔር ነው። አጫራንገኛ ዋቀየ አንዳንድ ጊዜ እንጨነቃለን የሮተኮተኮ ነው ይዲባን ራሳችን ስንመለከት ሮፊከኛ ይላሉ ጉልበታችን አይላችን ስንመለከት ምነከኛ ይሮላሉ ሁኔታዎችን ስንመለከት አሎቶ የሙ ይላሉ እድል ፈንታችን የምናጣው እንደሚያሳጡ ነው የሚመስሉ ይመስለናል። አጫራከኝ ዋንተን ሮወተን አይምሰሉ ነው ገናች በዚህ ቃል መሰረት ሰገለከና እድል ፈንታ ያለው በእግዚአብሔር ዘንድ ነው ያለ። ጫራን ድሩ ዋቀየ ቡከ ያንተ እድል ፈንታ በጎረቤት ዘንድ አለ አይደለም። ጫራንከ ኦላጅረምት ያንተ እድል ፈንታ ያለው በመንግስት እጅ አይደለም። ጫራንከ ሞቱ ማርከስምት ያንተ እድል ፈንታ ያለው በዘር ማንዘሪ ውስጥ አይደለም። ጫራንከ ቆሞከ ገሰስምት ያንተ እድል ፈንታ ያለው በእግዚአብሔርና በእግዚአብሔር ዘንድ ነው ያለ። ጫራንከ ደን ጅሩ ዋቀየ ቡከራ ዋቀየ ቡከራ ምናልባት ላትቆጥር ትችላለ። ታሪ ለቃውዲ ሱዳንዳ ላይገባ ይችላል። ሲገሉ ለዲ ሱዳንዳ ባናቅም ዮቤኩ ባን ብናቅም ዮቤንስ እግዚአብሔር መርጦናል። ዋቀየን ፍላቴ ትጅራ የኛ ነገር ያለው ወንትከኛ ካንጀ የህይወታችን መፍቻና ቁልፍ መፍቻ ቁልፍ ያለው በእግዚአብሔር እጅ ነው ያለ። አቃኒ ጅረኛ ከኛ ቁልፍ ጅረኛ ከኛ ባኑ የንቆቅልሻችን ፈቺ እግዚአብሔር ነው። አይ ቦገኛ ቲፊ ካካንተ ዋቀየ ለጥያቄዎቻችን መልስ ያለው በእግዚአብሔር ዘንድ ነው። ዴቪ ካን ፍከኑ የትኛውም አይነት በሽታን የሚመታ ኩባካሚል ለከረቆት በእግዚአብሔር ዘንድ አለ። ዋቀየ ቡከጅር ቁልፉ በክርስቶስ እጅ ነው ያለ። ፍርቱንሳ ክርስቶስ አርካጅራ እኛ ምናመልኩ አምላክ ምን ከዋቀፈን ሰማይና ምድርን የፈጠረ ዋቃቲ ቢሰለፈ ኡሜ እግዚአብሔር ነው። ዋቀየው ከበለ እግዚአብሔር ነው። ዋቀየ ፍልፍናታ እድል ፈንታዬ እግዚአብሔር ነው። ጫራንኮ ዋቀየው እድል ፈንታቹ እግዚአብሔር ነው። ጫራንከ ሰን ዋቀየው
እድል ፈንታሽ እህቴ ወይ እግዚአብሔር ነው ጫራንከ ኦቦሌቲኮ ዋቀዮ ሰይጣን አይዋሽን ሰይጣን ንንጎምሲ ግዜ ሰይጣን እኮ መታቆ በሽንገላ ነው ሰይጣን ትፈከሱ ራሃጂን ሳይ አንዳንድ ግዜ ወለት አድርገን እንሰማለን የሮቶ ኮቶኮዶ ጋር መዘኔ ዲዩ ላይ አንዳንድ ግዜ ወለት ወይም ውሸት ሊሆን ብለን እንሰማለን የሮቶ ኮቶኮ ሞሉ ጋር አለ ሰውጂን ረገፋን ሰይጣን እኮ ለሸንገላል ሰይጣን ሮንዱዋ ትፈከስ ኃይሌ ሲሆኑ ኃይሌ ብዙ ሰው ጠላቶች ዋሹብ የምለውን ቃል አላነበባችሁም እንዴ? ቱብኒኬ ባየተጅሩት ይወድኝ ኮቲ ሶባኒ ካንጀሩ እንዴ? ጠላት ሁሉ ይዋሸናል። ዲኒ ሮንዱ ማን ሰው ጠላት ሁሉ ግዜ ማይምሯችን የተለያየ ነገር ያመጣል። ዲኒ ከኛ ሮንዱ ማ ያ ሐሳብ ግን ከንቱ ሐሳብ ነው። ያ ረከረ ረከረ ከኛ ቢራ ያ ድስች ዋይ ከኔ ባምኔ እግዚአብሔር እድል ፈንታሽ ነው። ዋቀዮ ጦሆ ሲቢ ጣፈኔ እግዚአብሔር እድል ፈንታ ነው። ዋቀዩ ጨራኬ ያንተ እድል ፈንታ አለ በእግዚአብሔር ዘንድ ነው። ጨራንኬ ዋቀዩ ወኬ ትብለ እግዚአብሔር ዋቀዩ ፍልፍና ባ አንዳንድ ጊዜ እድል ፈንታ አለ ለመስልት ትችላለህ። የሮቶ ኮቶኮ አንተ ጨራንካ ልትፈካ ከሰው በታች ሆንክ ልትመስል ትችላለህ። ሞታ ገዲ ዋንታ ታት ትፈካ ከሰው በታች ሊሆን ሲን ልትመስል ትችላለሽ። ሞታ ገዲ ከታት ትስትራጋ ማታ አታሪ ሰይጣን ጊዜ የውሸት አባት የተባለው እሱ ነው። ሰይጣን ይሮንዱ ማዳ አባ ሶባቲ ዳብሎስ የውሸት አባት ዲያብሎስ ነው። አባን ሶባራ ዲያብሎስ ሁሉ ግዜ ሸነግላል። ሄሮንዱማ ተፈቀስ ሁሉ ግዜ ውሸት ነው። ሄሮንዱማ ሞ ሶባ አንድም ቀን እውነት ተናግሮ አያውቅም። ሄሮቶኮ ብሉ ጋር በደንብ ውሸታም አባ ሶባ ውሸታም ነው። የውሸት አባት ነው። አባ ሶባስ ውሸታም ውሸታም ነው። ሶባ ውሸታም ሲባል ቀናብቶም ብቻ ሳይሆን እኛን ሁሉ ይሸነግናል። የሮንዱ ማዳብ አንተ ዝም ብለህ ነው ይላል። የሮሶ ባጀኑ ዝም ብለህ ድመ ተቆጥራለህ ይላል። የሮሶ ባጀኑ ሰልባት ምንም ነገር የለም ይላል። ዋንተ ኮን ቀብዱ ይላል። ባዶ ነው ይላል። ዱዋጌ ይላል። ከሰው በታች ነው ይላል። ለማገድ ሲንጀራ ደካማ ነው ይላል። ተጠባረስ ሲንጀራ አይደለም ግን ቢትገሩ አይደለም በሉት ሚቲ አናቀስ ሚቲ ይላል። ያሳብ ሲመጣ በኢየሱስም ተቃወሙት። ያደከ ሲገረከ ሲያረፉ መቃየስ ሲሞልማ ከበለ እግዚአብሔር ይሁን ተቀየርከነታ ኢየሱስ ጌታ ነው። ኢየሱስ ጌታ እጣኔም የምታጠና አንተ ነህ ይላል። ጠራከና አላዙ ሲሄዳ ከበለ እግዚአብሔር ይሁን ተቀየርከነታ ገመድ በማረ ስፍራ ወደቀችልኝ ይላል። ፍኞን ኮዶ ከማን ተነሳ? ከእግዚአብሔር ተነሳ። ተቀየርከነታ ከበለ እግዚአብሔር ይሁን ተቀየርከነታ ርስቴም ተዋበችልኝ ይላል። ጨራንኮስ በሬድ የኛ ነገር የወደቀልን በእግዚአብሔር ነው። ቀንቀኛ ወንትኒ የርስቱን መያዣ መንፈስ ቅዱስን ሰጠን። ቀበና ዮኪን ዋንተረጋራ አፍሮዋ ቀየን ከ ከፈለ እግዚአብሔር የርስቱን መያዣ ቅዱስ መንፈሱን ሰጠን። አፍራ አፍሮቁልቁሉ ጨራከን ቀበኑ አፍረቁልቁሉ ንፍከን የመከረኝን እግዚአብሔርን እባርካለሁ አለ። ኢሳ ነጎርሴ ዋቀዮ ንኔ ዳዊትን የሚመክረው ማን ነው? ዳዊትን ከነ እግዚአብሔር ነው ዋቀዮ። እግዚአብሔር ደግሞ ዛሬ በቃሉ ይመክረናል። አረለ ዋቀዮ በተለይ መንገድ ይመክረናል ማለት በቃሉ ነው የሚመክረን። በቃሉ ይመክረናል። የመከረኝን እግዚአብሔርን እባርካለሁ አለ። ኢሰነጎርሴ ዋቀዮ ንኔ የመከረኝን እግዚአብሔርን ዝም አልልም አለ። ኢሰነይብሴ ላሌ ዋቀዮ ግን እባርካለሁ አለ። ኢሰነይብሴ ዛሬ ወገኖች እግዚአብሔርን ባርኩት። አረሴ ቦሎቶኮ ዋቀዮ እግዚአብሔርን እንባርክ። ዋቀዮ ንኔ ምላሳችን እግዚአብሔርን ይባርክ። አረምኒከኝ ዋቀዮ ንኔ የመከረኝን እግዚአብሔርን እባርካለሁ አለ። ኢሰነጎርሴ ዋቀዮ ንኔ የመከራችሁን እግዚአብሔርን ባርኩት። የመከራችሁን እግዚአብሔርን ባርኩት። ኢሰዝንጎርሴ ዋቀዮን ይብሳ የመከረኝን እግዚአብሔርን ባርካለሁ። ኢሰነጎርሴ ዋቀዮን ንኔ እይቴው የመከረሽን እግዚአብሔርን ባርኪው። ቦሌቲኮ ሰሲ ኤብሴ ዋቀዮን ወንድሜ ሆ የመከረን እግዚአብሔርን ባርኪው። ኦቦሌሰ ኮሰዝጎርሴ ዋቀዮን ኤብሲ ከበለ እግዚአብሔር ይሁን ዋቀዮ ፍልፍና ነው። ወገኖቼ ሆይ ቦሎቶኮ የመከረንን እግዚአብሔርን እንባርክ። ሰንጎርሴ ዋቀዮን ኤብሲ ከበለ እግዚአብሔር ይሁን ዋቀዮ ፍልፍና ነው። ደግሞም በለሊት ቁራይቶች የገጹኛል ብሎ ሁሉ ግዜ እግዚአብሔርን በፊቴ አያዋለው አለ። የሮንዱማ ዋቀዮን ፍለቆ ድረተና ይላል። ምክንያቱም በእግዚአብሔር ስለምታመን ሳምኒ ሳዋቀዮት ዋንታመን የርሱ ነገር በእግዚአብሔር ዘንድ ስላለ ወይንሳ ዋቀዮን ጅሩ ምን ይላል ማለት ነው።
ሁሉ ግዜ እግዚአብሔርን በፊቴ አያዋለሁ ይላል። የሮንዱማ ዋጋየም ፎደ ቆድረተና ነርገጀ ሁሉ ግዜ ዳዊት በፊት ለፊቱ የሚያየው እግዚአብሔርን ነው። የሮንዱማ ዳዊት ካይነር ቆዋቀዩ ሁሉ ግዜ በዳዊት ሐሳብ ውስጥ የሚመጣው ምንድነው? የሮንዱማ እግዚአብሔርን ነው ዋጋየ ሁሉ ግዜ የዳዊት ህልም ማን ነበር? የሮንዱማ ቢጁን ዳዊት ማለት የሰራዊት አምላክ እግዚአብሔር ነው። ዋጋየ ጎፍታ መጫዘ ክብር ለእግዚአብሔር ይሁን። ዋጋየ ኩልትና ተው ሁሉ ግዜ እግዚአብሔርን በፊቴ አየዋለሁ አለ። የሮንዱማ ዋጋየም ፎሎ ጎድራተ በቀኘ ነውና አልታወክም ይላል። ከረምርከ ኮጅራው አንተ ታይፊ ራፋም ይላል። በቀኙ ስለሆነ አይታወክም። ምርከዛ ወንጅሩፊ ራፋም ዛሬ ወገኖች አትታወቁም። ከናፍሮ ተቆ ራፋሚና በቀኛቸው ቆመ ምርከ ከሰንካና በጎናቸው ቆመ ወብከ ከሰንካና አባት የሰራዊት አምላክ እግዚአብሔር ነው። ዋቀዮ ጎፍታ መጫት የጭፍሮች አምላክ እግዚአብሔር ነው። ዋቀዮ ጎፍታ መጫት ክብር ለእግዚአብሔር ይሁን። ዋቀዮ ፍናተው ስለዚህ ልበን ደስ አለው አለ። ካናፍ ለጴን ኮስኒ ገመ ሁሉ ግዜ እግዚአብሔርን ፊት ለፊት ስለማይ ይሮንዱማ ዋቀዮ እግዚአብሔር በቀኝ ነውና ስለማልታወክላል ዋቀዮ ገረምር ከቆት ይራዋን ካናፍ አንተን ካናፍ ራፋ ስለዚህ ልበን ደስ አለው ይላል። ካናፍ ለጴን ኮስኒ ገመ ደስ ይላል ለከ እንገመደ የእግዚአብሔር መንፈስ ደስ ይላል። አፉሪ ዋቀዮ ትገመደ የደስታችን ልክ ያለው በመንፈስ ቅዱስ ውስጥ ስንሆን ነው። ደስታን የምናጣጥመው በመንፈስ ቅዱስ ውስጥ ስንሆን ነው። ኑን ካኒ ዋንተ ገመጪሳ እትርማኑ ዋቀዮ ኑጂን በመንፈስ ቅዱስ ውስጥ ነው። አፉሮ ዋቀዮ ከይሰት ሃሌሉያ ምላስ ያሰተን አደረገ ይችላል። አረምኒኮ ገለተ ይፈቴ ስጋይ ደሞ በተስፋ ታድራለች። ፎንኮም አብዲራን ለምንድን ነው እግዚአብሔርን በፊት ለፊት አያለው? ሰባምንሳ ዋቀዮ ፎሎ ኮድራ በቀኘ ስለሆነ ቡኬ ቋንታ ታይ ቡኬ ቋንታ ታይ ስጋይ ምላል ፎንኮስ በተስፋ ታድራለች። አብዲራን ቡቲ ከብለ እግዚአብሔር ይሁን ዋቀዩ ፍልፍናተው እግዚአብሔር በቀኛችን ስለሆነ ዋቀዩ ቡኬ ገኘው አንተ ታይ ምርገ ገኘው አንተ ታይ ቅዱስን መበስበስን ያይዘን አጥተው ምላል እኒ ኩልኩሎኒ አከኒ በ ቶርቶር ካን ቶርቶርን ጎቱ ገ የህይወትን መንገድ አሳየኝላል። ከራጅሬኛና ተከርሲሲየ ከፊቴ ጋር ደስታን አጠገብከኝላል። ፉለከ ድረቲን ነጋራን ነጉት አረስቱ ምንድነው ማተሬ ማሊዳ ከፊቲ ጋር ደስታን አጠገብከኝላል። ፉለከ ወጅን ገመቹራን ገመቹ ነቁ በቀኝ መዘራለን ፍሳለ ይላል። ምርከኬ ነጋቱ ጅራ አሜን ከፊቲ ጋር ደስታን አጠገብከኝ። ፉለከ ወጅን ነጋራ ነጋ ነቁ ሁሉ ግዜ ደስታን ጠግቦ እግዚአብሔር ፊት ለፊታችን ሲሆን ነው። የሮንዱማ ዋቀዩ ፉለከኝ ድሮ ጅሩ ከብለ እግዚአብሔር ይሁን ዋቀዩ ፍልነታ ደስታን አጠግባል እግዚአብሔር ገመቹ ኒቁብ ሰዋቀዩ ደስታን የምንጠግበው እግዚአብሔር ፊት ለፊታችን ሲሆን ነው። ኑን ገመቹ ከኒቁብኑ ዋቀዩ ነው ሙሉ በሙሉ በእግዚአብሔር ላይ ስንታመን ነው። ራዋኒ ዋቀዩ ትዮማን እግዚአብሔር በቀኛችን ስቆም ነው። ዋቀዩ ቡኬ ገኘው አባቴ የኛን ነገር እግዚአብሔር ሲቆጣጠር ብቻ ነው። ዋቀዩ አይገኝ የሮቁን ፈጥሩባል አብሶሉት ጆይ in the presence of God ፍጹም ደስታ ምናገኘው በእግዚአብሔር ሐሳቡ ስንሆን ብቻ ነው። ገመቹ ጉቱ አከቀባነቴ ይተምቹ አቀየ በስጅራ በዚላ ተጨምራለች። እግዚአብሔር ባንድም በሌላ ምናገራለች አሁንም በዚላ ተጨምራለች። ይተም እግዚአብሔር ስለቃሉ የተመሰገነ ይሁን። ዋቀዩ ዋይ ሰገሬ ሳፍ ገለን ሳፈተው ዋቀዩ ንትዱበተይራ አንገጋ እግዚአብሔር ተናግሮናል እስኪ በቃን ድረስ ዋቀዩ የሮንዱማ ጋሪዳ እግዚአብሔር ሁሉ ግዜ መልካም ነው። ካናቪትዩ ናው ማከሰል ዋቀዩ ጋሪዳ ወያግድራትሲ ይደቦቆናቲ ይየ ለዛ ነው ናሆም እግዚአብሔር መልካም ነው በክፉ ቀን መሸሸጋ ነው ያለው። ካኒ ኢሳ አማነታን ሲሞ በቀይ በርሱም ተመኑትንም ያውቃልላል ጳውሎስ ለ
እት ደበለተ ማልደለ ድበታ ጳውሎስ ደሞ በመጨመር እንደዚህ እናገራል አመንኩ ስለዚህ ተናገርኩ ጀለ ዋንተ ነመነፊ ካናፍን ድበደ ጀለ ዳዊትሞ ጳውሎስ ጳውሎስ ካነነመነ ካናፍንሞ ድበደ ጀለ አመንኩ ተናገርኩ ያለው ነገር መጀመሪያ በመዝሙር ዳዊት ውስጥ ነው ለዛ ነው ጳውሎስ ከዛ ወስዶ እንደዛ የተናገረው ያ ጳውሎስ ከነዱባችሁንሳ ነነመኔ ከናፈን ድባደ አሜን ዋንት ተመኔ ድባደ እጩ ጳውሎስ ባመኖ ታምኖ ነው የተናገረው ማለት ነው በእምነት ዋቀየት ይወሮ አመኑ በእግዚአብሔር ስናምን ዳዊት ዳዊት ዋቀየት ያመነትዩ በእግዚአብሔር አምኖ ከናፊ ይሮውንቱማ ይራፈሙ ጀል ሁሉ ግዜ አልታወከ ማለት ጋባ ዋቀየት ያመነኒ በእግዚአብሔር በምንታመንበት ግዜ ይራፈም አንታወከም ማሊፊ ማርከ ከኛ ሰምርጋ ዋቀየት ቀበይ ጀል ምርጋ ከሳቲ ቀኝ እጃችን ያዘው የእግዚአብሔር ቀኝ ስለሆነ ከናፊ ነሞን ያረስዋ ቀዩን አማነተን ዳዊት ሩዋውቱን ታይን ዛሬ እግዚአብሔርን መታመኑ ዳዊት ብቻ ሳይሆን እናንተም ጭምር ዋቀዩ እጥቀሙ ከሰኒ በማንም ከሰኒ እግዚአብሔርን በማመን በመታመን እትጀባጣ ቀጥሉበት የሮ ድበታን ሲያባየ ቀረንሳ ኤጌ አባኒ እንገዲሰን ይላል አዎ ሰዎች በአባወል ወይም በተረስናገሩ የነብርን ጭራ ከያዙ አይለቁም ይባላል ማሊፊ ዮገዲሰኒ አቸደ በነማኛቹ ደንዳው አንተ ተይብቻራ ከቀቁ ሰውን ለበራን ሊያጠፋ ስለምችል ነው ካናፊ አማንቲንከኛ ዋቀዩ ነማናቹንከኛ እትወጭምኔ ቀበቹ ቀምና አለ ስለዚህ እግዚአብሔር ማመናችን በእግዚአብሔር መታመናችን አጽንተን መያዝ አለብን አማንቲከኛ ዋቀዮት ማንሙንከኛ ጀቹኒ እግዚአብሔርን ማመን ማመናችን ዋቀዮት ቃውም ንጅራን ጀቹንከኛ ማልጀቹራ ቤቱ ሲንከረብራራ ሰይጣንኒ ክራ እቲን ገረከኛ እንቀቦቹ በእግዚአብሔር ታመን እንኖራለን ማለት የሰይጣን መንገሮች ሁሉ ይዘጋሉ ማለት ነው ማሊፍ ንያርከኑ ቀበማነማ ሰበበተይ ጀቻዳ ኑማማ ነን ሰከባን ዋንተ ተይብጨቻ ቀንጃችን ያዘ ታማኝ ስለሆነ እኛ ደግሞ አምነን እጁን ስለያዘ ካናፍስ ዲን ከኛ ካራፍ ዶነር ከተወጨ ስለዚህ ጣላታችን መንገድና ስፍራ አያገኝም ድልፋንታንቆ ዮግን ጫራን ዮግን ጦፎና ተያትናፊ ጣተምቴ ዳት ጀሬ ዋቀዮዳ እግዚአብሔር እስተ ድልፋንታና ጽዋይ ነው ጣንም መታጠና አንተ ነው ይላል ለዛ ነው ካናፈዴ ፍኞን ሰፈራ ኮቲዶ በሬዳረቡሄድ ገመል በማረ ስፍራ ወደቀችልኝ ይላል የሮአ ከስተው የሮውን ድማጭራ ጋፈዋ ካዮነ ማነኔ ደምኑ ዋንቲኒ ያኑስ ዋንቲኒ አከኑስ ሁንዲ ሳማልታ እዶጋሪ ፍረቡአቹዳ አሜን ሁሉ ግዜ ማለት በእግዚአብሔር ሲነታማን ማለት ነው እግዚአብሔርን ተስፋ ሲናደርግ ማለት ነው ገመዴ ባማሬ ስፍራ ወደቀች የሚለው ማለት ነው ጃብሪን ተስፋ ሲናደርክ ምን ይሰራ የምናስብ አየንዳ በሙሉ ማለት ነው በእግዚአብሔር ፊት ያማሬ ይሆናል ማለት ነው የተፈጸመ ይሆናል ማለት ነው የሮሁንዱ ማዋቀዮና ማነጩከኛ ዋቀዮን ጥቀመሙንከኛ ማለገር ሲሳ ፍኞን ኮዶ ባሬ ዳርቦ ይሮጀዱ ዋንቲኑ ያኒ ዋንኒ ያከኔ ካሮስ ነውንዲሳ ፊታኑ ባጆ አሜን ከናፊሮ እንዱማ ዋቀዩ ጥቀውም ንጅራቹ ገኝቲ ሸኬቲን ቀብኑ ዋቀዩ አማናማር አሜን እና ሁሉ ግዜ በእግዚአብሔር የምንታመንበት ግዜ እግዚአብሔርን ተስፋ በሚናደርግበት ግዜ ማለት ነው አንድንም ቀን ያለ እፍረት ያለ ሳንፈራ ማለት ነው እንኖራለን ምክንያቱም እግዚአብሔር ታማኝ ነውና እንደ እግዚአብሔር አለ ደሞ ለኔ ለናንተ ማን ይመለ እግዚአብሔር ደሞ ታማኝ ነው እግዚአብሔር ደሞ ጻድቅ ነው ዋቀዩ አማናማራ ዋቀዩ ቁልቁል
kanavi amanti kenya waqa yurutu gudanna akuma daawide chuda. Bagzabar lain taman emnatachin bagzabar lain nadark. Kanavi charran daawidi waqa yo namana chuture abdin daawidi waqa yo ture ye chuda. Yegze daawidi dil egzabar maman nabar. Gafun duma waqa yo ni roma natani shakki kabagila. Bagzabar sattamanu minim atat arataru. Yala minim tirittir gzabari maman. Zabari madagaf. Oh. Yala minim tirittir. Waka yon kabatani jennan. Waka yon amanatani jennan. Wanti isi yadda surunduntu galmaga. Gzabari kallachu. Gzabari kammanachu. Nanti asabachu hullu. Gubuni matal. Selasi Dawit ala farim. Ante manji matafri. Dawiti. Iyellane. Obole soko atis. Atisi oboletiko. Ille yato. Kanapi wakayon kawacu kenyati fi cara segala wakayon kamu tu dapat atur eh cara gari wakayon kawacu cara gari cara tasanjur. Xavierin bermatama kerja berlalu eh dilal kerja tercela dil ainor. Yes, garaun serida. Kanapi wakayon kawacu kita boleh sokup politiko gemadi. Warkek apa tu beri apa tu mitiwa gaya apa tu? Yes sebali. Warkan nabur bermanor ada dalam. Wanno negar ekzabar meyazno, bagzabar mat thamanno. Toko wakayu selama wanno terlibat segala kesatii. Wan tegar beran, mana kau fijaju ingkam? Wakayu ingkam apa curan? Wakayu ingkam fijaju. Aye memakka, bermanim negaran day makka, ekzabar kal kedem tanagronal. Wanun duma kesa, kabinya kesa ni, begumsa kesa ni, fira kesa ni, walau kesa wadu kunduma isa, wakaiya dua anak jaja ini isim bahasa. Alleluia. Jemara cun lelau negar atau tamaru bagan zaba coba kata cuchu, bermu negar tamaku bagzar bica tamaku. Amin. Wakaiya mana mara, karena netiyo. Bagzar tamanyo. Alle zilain arzalen. Ya sama inna ya medir kita abba tu ita barak. Amen. Kebar tamas gendan te alle basama iba medir mani merle minna. Amen. Waka yo kufta ulfadu galatomi kanakka keti waka ratle lafarralle injiru anna ta irabi. Amen. Zabir bakanyena usilasi alitta wakim male. Waka yo kira mirga kuati jira kanafisir rafa musjede dawiti. Amen. Harras mirga kenja kanjirtu ati waka yoda. Zarin baka nyacin alle ante ekziabihir. Kami matakuta kami warawar filasa yamitadinan ekziabihir. Bane bante tamanin anurkim tabaraki. Amen. Siti amane en kufno keletom. Amen. Kansin amanate, kansin abdate, kansin egate tasankano. Amen. Bante mitaman nafsi. Ante na mititabik nafsi attafrim. Arisam aturkan. Amin. Kibar tamaskin. Amin. Kita manfas kedus kibrun tak lelazlag ali usadi. Amin. Wakayo gofta maca. Wajib biket pulfina dechati sasabi frat. Amin. Segalain kun jrenya nufatam. Amin. Ekal leyut yunilin. Amin. Bagi tabe Yesus kulli kise san alamakuarat antem bamat taman antem bamat dagaf hendut andini kaba. Wadimochen na itoche antem bamit bamataman antem bamaman bamadagap induot undi kamu pagkristos Yesusim oganochen erdacho. Amen. Siti amanudan siti irkacuran si amanacuran akaba ani kailan opolotako ati gergari. Amen. Lola lafar kalensa kanara lafar wanggeragrake san terkamfatu makagov ta Yesusin afurisit anakarubutamian. Amen. Ayah lay, bapa zimidir lay. Setan ini mendar gaul negeru gap bagi tabe Yesus Kristus mieta mat tayu. Amin. Bapa mitai bapa mai tay. Bagi tsi basur. Ya setan serab mulu bapa Kristus Yesusum ya farrasiyu. Amin. Oksar amulinan ojin dina ojin setana kan tiga mieta. Amin. Dubin segaleke nuke sakti malat taye hata. Amin. Yang tekal bahus tajin ya tata meyun. Amin. Ekal demu ya yuti. Bagi tabe Yesus Kristus sultan sinut asin ni keba yemit abikan kama sanakilu lu yemit abikan. Dan sanakal
የሚጠብቀን የምንደገፍበት የምናመልጥበት የምንሸሸግበት የምንድንበት በክርስቶስ ኢየሱስ ይህንን ቃል አድርግልን። አሜን። ወንድሞቼ የሚያመልጡበት የሚድኑበት የሚሸሸጉበት በክርስቶስ ኢየሱስ ይሄ ቃል አድርግላቸው። አሜን። ኦቦሎኒቆ ሰገሌ ከናን ከንፈየን ከንኬሰሎ ከተን ከሪቲም በውደንዳ ከሪቲም ሞውደንዳ ሰገሌን ኩነከተው ፊት መቃ ኢየሱስ ክርስቶስ ይድን ሲንከራጣ። አሜን። ጃለልኬ አራወታ። አሜን። ያንተ ልብ ፈቃድ ብቻ ሁሉ ጊዜ በክርስቶስ ኢየሱስ በሕይወታችን ይፈጸም። አሜን። ቀሪ ዘመናችንን ተረከብ። አሜን። የሳፊሮ ከኛው እንደ ሳፍረድ። አሜን። መቃ ጎፍታ ከኛ መቃ ኢየሱስ ይድን በጌታ በኢየሱስ ስትል ጸሎታችን ስማ። አሜን። አሜን። ተባረኩ። ኡልፋት አገለቶማ የአብርሃም በረከት ኤቢ አብርሃም የይስሐቅ በረከት ኤቢ ይስሐቅ ያዕቆብ በረከት ኤቢ ያዕቆብ ዮሴፍ በረከት ኤቢ ዮሴፍ የነቢያት በረከት ኤቢ ራጆታ የሐዋርያት በረከት ኤቢ እርገሞታ የመንፈስ ቅዱስ በረከት ኤቢ አፍረቆልቆሉ የጌታችን ኢየሱስ ክርስቶስ በረከት ኤቢ ጎፍታ ከኛ ኢየሱስ የመጨረሻ ዘመን በረከት ኤቢ በረዱማ ከሁላችሁ ጋር ይሁን። እግዚአብሔር ጠብቃችሁ እግዚአብሔር ፊቱን ያብራላችሁ ሰላሙን ይስጣችሁ እግዚአብሔር ይምራችሁ። አምላካችሁ እግዚአብሔር እንደሚባል አሳተ ነው ከፊት ለፊታችሁ ይወጣ በአብ በወልድ በመንፈስ ቅዱስ አንድ አምላክ ከዘላለም እስከ ዘላለም ድረስ ከትውልድ እስከ ትውልድ ድረስ አሎታን ጋር ሎታ አሜን አሜን ለው ነው አሜን አሜን ስለደረመ ይፍ እግዚአብሔር በፈቅድ ዮ ዋቀዩ ጀት በነኖር ዮ ጅራን ሌላ ጊዜ ደሞ ወያብራም በሌላ አርስ እስከምንገናኝ ድረስ አታዱ ለብራራማ ወለገሩት የእግዚአብሔር ጸጋ ይብዛላችሁ ይላል አያኔ ዋቀዩ እስኒ ፈባየት ጀቻ ሻሎም ብለን እንሰናበታችኋለን ነገር አይስን እንጀነ እስንገገኛ እስና ኡልፋጣ